ማህበራዊ ሚዲያዎች ላይ ምን ምን ጉዳዮች ከዚህ ውጪ ምን ምን ጉዳዮች ያነጋግሯል የሚለውን እንመልከታለን። እሺ ላሉ ይታላዝ ይገኛል ላሉ ተናስተልኝ እንደምን አደራችሁ? አለን ይመስገን። በተለይ እኮ የኛ ጋዜጠኛ እንኳን ያው ግማሽ ቀን ነው ወይም የተወሰነ ዲዩቲ ኦፍ ማለት ነው። 24 ሰዓት 24 እኮ የሚሰሩ አሉ። በተለይ ይሄ ህግ በማስከበር ረገድ ላይ በአላት በሙሉ እዛው ቤታቸው አይውሉም፣ ከቤተሰቦቻቸው አያሳልፉም፣ ዳር ድንበር የሚጠብቁ በተለይ መከላከያ የመሳሰሉና ከነሱ አንጻር የኛው ኢሚንት ነው ለማለት ነው። እውነት ነው፣ ልክ ነው። እሺ የመጀመሪያው መረጃ በተለይ ይሄ ሰሞኑን ባለፈው ሐሙስ ከሰዓት በኋላ ኢትዮጵያ ውስጥ የዲሞክራሲ ባህል መገንባት ባለመቻላችን ለሀገራቸው ጥቅም ለህዝባቸው ጥቅም ሲታገሉ ሲሰሩ የነበሩ ሰዎች አልተመቸኝም ብለው የሚያስቡ ጽንፈኛ ኃይሎች በወሰዱት እርምጃ ባለፈው ሐሙስ በተወሰደው እርምጃ እንግዲህ ወንድማችን ማጣታችን ይታወሳል። ግርማ ሽጥላን በትላንትናው ዕለትም ከፌደራል ጀምሮ ከዚህ ከወዳጅነት አደባባይ እስከ ተወልዶ አደገበት አካባቢ የሽኝት የቀብር ስነ ስርዓትም ተካሂዷል። በዚህም የተነሱ አንኳር አንኳር የሚባሉ ሀሳቦች አሉ። እንግዲህ በ26 በ27 ዓመት የስራ ቆይታው በአማራ ክልል በተለያዩ የስራ ዘርፎች ላይ ለህዝብ ለሀገር በሙያው ሌት ተቀን ሳይል መስዋዕትነት ሆኖ ሲሰራ እንደነበረ እስከ መስዋዕትነት ደረጃም በህይወት እያለን በደንብ ሲያወራ ነበር። እንግዲህ ከሞተ በኋላም እሱ በህይወት እያለ የሰራቸው ስራዎች ሌሎቻችን ልንማራቸው ልንተገብራቸው ይገባል በሚልም በስፋት የተነሳበትና በርካታ የሀገር ውስጥ መገናኛ ብዙሃንም የዚህን ጀግና የአስክሬን ሽኝት ፕሮግራም በቀጥታ ስርጭት ሁላ ሲያስተላልፉ ነበር። በሽኝት ፕሮግራሙ ላይ ወንድሙ ካስተላለፈው በጣም አንኳር ነገር በተለይ እንግዲህ 48 ዓመት ሆኖ ለኢትዮጵያ ብዙ ነገር መስራት በሚችልበት እድሜ ነው ህይወቱ የተቀጨው። 7 ልጆችም አሉት እናቱን ጨምሮ። እንግዲህ እነዚህን ልጆቹን እናቱን ለመታደግ ማህበረሰቡ አስፈላጊውን ድጋፍ ሊያደርግ እንደሚገባም ነው ወንድሜው ያስተላለፈው መልእክት። ሁለተኛው እንግዲህ እሱ ብቻ ሳይሆን ሌሎችም 5 ሰዎች ሞተዋል። አሁን በኢትዮጵያ ህጋዊ ስርዓትን ባልተከተለ መልኩ በዚህ ደረጃ የሚወሰዱ እርምጃዎችን ለፍትህ ማቅረብ ተጠያቂ ማድረግ ላይ መንግስት አበክሮ ሊሰራ ይገባል በሚልም ያነሳው ሀሳብ ሁለተኛው ተጠቃሽ ነው። ሌላው የኢትዮጵያ ብሮድካስቲንግ ኮርፖሬሽንም አዲስ ሚዲያ ኔትወርክም ፋናም ዋልታም ኦቤንም ሁሉም በስፋት እንግዲህ በቀጥታ ስርጭትም በፎቶም በተለያዩ ነገሮችን ስናየው ነበርና በተለይ ማህበራዊ ትስስር ገጾቹ በዚህ እድሜ መቀጨቱ በጣም ያሳዝናል፣ በጣም ያማል። ኢትዮጵያ ውስጥ እንግዲህ ሁላችን መጨረሻችን እንደዚህ ነው። ሁሉም ሰው አሟሟቱ ግን ትንሽ ይከፋ ቢሆንም ለሀገር ለህዝብ በጎ ነገር መስራት ግን ባህላችን ልናደርግ ይገባል በሚል እየተነሳበት ነው። እንግዲህ በትላንትናው ዕለት የቀብር ስነ ስርዓቱ ተፈጽሞ የማይመለስበት ቢሄድም የእሱ ህያው ስራዎች ግን ከኛ ጋር አብረው ይቆያሉ የሚል ሀሳቦች የተነሱበት ነው። ማህበራዊ ሚዲያም አብዛኛው ጉዳይ ሲንሸራሸር ነበረው ይሄ ነው ለማለት ነው። ሁለተኛው ትላንት ምሽት የጸጥታ ግብረ ኃይልም አንድ መግለጫ አውጥቷል። እዚህ መግለጫ ጋር በተያያዘ ብዙ ሰዎች ሲነጋገሩበት ሀሳብ አስተያየት ሲሰጡበት የነበረ ነው። በተለይ ኢትዮጵያ ውስጥ በአብዛኛው እንደምናውቀው ህገ መንግስታዊ ስርዓት ከተገነባ በኋላ በህገ መንግስት የመመራት ህገ መንግስታዊነት ይባላል። የህገ መንግስት የበላይነት ሲባል ደግሞ ሁሉም በህገ መንግስቱ ስር ውስጥ ሆኖ ማንኛውም የፖለቲካ እንቅስቃሴ ማካሄድ፣ ማድረግ፣ መወዳደር ነው የሚችለውና ከዚህ በተጻራሪ የኢትዮጵያ የህገ መንግስታዊነትን አደጋ ውስጥ የሚከት የኢትዮጵያ ህገ መንግስታዊ ስርዓትን ለማፍረስ የተቀናጀ የተደራጀ ከሀገር ውስጥ እስከ ውጭ በህቡ ይንቀሳቀሳሉ ተብለው የተጠረጠሩ ሲንቀሳቀሱም የተገኙ ሰዎችም ተይዘዋል። ይሄ እንደ ሀገር በኢትዮጵያ ህገ መንግስት በተለይ የኢትዮጵያ ወንጀለኛ መቅጫ ህግ ባይዞ ከባድ ወንጀል ነው፣ ዋስትና የማያሰጠው ኢትዮጵያ እንዳትኖር አሁን ያለው ፌዴራል ስትራክቸር እንዳይኖር ህገ መንግስቱ ስርዓቱ ከሚፈቅደው ውጪ ስልጣን ላይ ያለውን ፓወር ላይ ያለውን ህገ መንግስታዊ ስርዓትን ተከትሎ ፓወር ላይ ያለውን ሰው ለማስወገድና ይህ ህገ መንግስታዊ በሆነ መልኩ ስልጣን ለመያዝ የተለያየ ጥረት ማድረግ ነው። ይሄ በአፍሪካ ቻርተርም በዩኤን ቻርተርም አንኮንስቲቱሽናል ቼንጅ ኦፍ ገቨርንመንት ይሉታል። በዩኤን ቻርተርም ድረስ በጣም እየተወገዘ በጣም የተከለከለ ነው። በዚህ ቢያንስ ኢትዮጵያ ውስጥ የዲሞክራሲ ባህል መገንባት ይገባል። አዎ ግን በዚህ ደረጃ ውጭም ውስጥም ያሉ ኃይሎች የተለያዩ ፕሮፓጋንዳ ሰዎችን በማዘጋጀት ሲንቀሳቀሱ ነበር የተባሉ ወደ 47 ሰዎች ተይዘዋል። ሌሎቹም ውጭ ሀገር ሆነው በዚህ ከኢትዮጵያ ታሪካዊ ጠላቶች ጋር በማበርም ብዙ ስራዎች ሲሰሩ የነበሩ የተባሉ ሰዎችንም ከኢንተርፖል ጋር በመቀራጀት ወደ ኢትዮጵያ እንዲመጡና ተጠያቂ እንዲሆን ለማድረግ መንግስት አቀናጅቶ ስራ የሰራ ስለመሆኑ በደንብ የተገለጸበት ነው። ከዚህ ጋር በተያያዘም ብዙ ሰዎች ማህበራዊ ትስስር ገጾች ላይ የተለያዩ ሀሳቦችን የተለያዩ አስተያየቶችን ሲሰጡ አስተውለናል። አንዱ ትልቁ ትላንት ምሽት ላይ የወጣው መግለጫ በተመለከተም ሌላኛው የሀገር ውስጥ መገናኛ ብዙሃንም
ما أبرايت سرقت وشم أجندانا بر لمالتنا سوستينيو قداي ودا وراغيزون وزداش جوالو إيه متملكتوت داويت أسرات ميبال عند يا تكنيك نامويا كوليج تماري سوستينيو ماتونو إدمي ودا هامستي تقال كأرات موتو جمرو በአካባቢው የሚገኙ የተለያዩ ቁሳቁሶችን በመጠቀም የተለያዩ የምርምር ስራዎችን ሲሰራ እንደነበረ ነው የሚገልጸው። ከ2005 ጀምሮ በጉራጌ ዞን በደቡብ ክልል በፌደራል ደረጃ በሰራቸው የተለያየ የምርምር ስራዎች የተለያየ ቁናቸውን አግኝቷል። ሰሞኑን ደግሞ እስከ 400 ሜትር መጓዝ የሚችል ሮኬት ሰርቶ አስወንጭፏል። አሁን የሮኬት መሆኑ ሰው የሚገድሉ መሆኑ ሳይሆን በአካባቢው ችግር ፈቺ የሆኑ የተለያየ የምርምር ስራዎችን የመስራት ተስጦ እንዳለው ፍላጎት እንዳለው አሁን በጁላይ ያልወጡ 13 የተለያዩ ፕሮጀክቶችን ሰርቶ በአቅም ችግር ምክንያት ይዟቸው እንደሚገኝ ነው። እኔ በአጋጣሚ ስልኩን አፈላልገ ደውዬለት ነበርና ይሄ ራይ ይሄ ጥራት የሚበራ አውሮፕላን መስራት ይችላል። በአንድ ጊዜ ብዙ ኩንታል መፍጨት የሚችል ወፍጮ መስራት ይችላል። በተለይ የምርምር ሐሳብ መስራት ላይ ትልቅ ተስጦና ትልቅ ፍላጎት እንዳለው ይሄን ተስጦን ይሄን ፍላጎቱን ይሁን ለማድረግና ከሱ የምርምር ስራዎች ማህበረሰብ ተጠቃሚ ለማድረግም የሚመለከታቸው አካላት አቅሙ ያላቸው ፍላጎት ያላቸው ሰዎች ድጋፍ እንዲያደርጉለት ነው ሐሳብ አስተያየት የሚያቀርበው። አሁን እጁ ላይ ቀደም እንዳልኳችሁ 13 የሆኑ የተለያዩ በምርምር ሊበለጽጉ የሚችሉ ማህበረሰቡን ሊጠቅሙ የሚችሉ የተለያዩ ስራዎች በእጁ እንዳሉ ነው የሚናገረው። ማህበራዊ ሚዲያ አንዱ ያስፈነጨፈው ሮኬትም በመስሉ እንደምትመለከቱት የቡይ ከተማ አስተዳደር ኮሙኒኬሽን አውጥቶት ብዙዎቹ ሲነጋገሩበት ነበር ለማለት ነው። አራተኛው ወደ አሜሪካ ሚችጋን ግዛት ወስዳቸዋለሁ። ይሄ ልጅ ከባለፈው አርብ ጀምሮ ባለፉት 3 ቀናት የአሜሪካ መገናኛ ብዙሃን ሳይሆን ብቻ ሳይሆን ዓለም አቀፍ መገናኛ ብዙሃን የተቆጣጠረ የ13 አመት ተማሪ ሰባተኛ ክፍል የሚማር ተማሪ ነው። በአጋጣሚ ትምህርቱን ተምሮ ወደ ቤት እየተመለሰ በነበረው አውቶቡስ ውስጥ አሽከርካሪዋ በአጋጣሚ የጤና እክል ራስዋን ትስታለች። ያሽከርከረች መንገድ ማለች እንደምትመለከቱትም ያው ትንሽ የጤና እክል እንደገጠማት ያሳያል። ወዲያው ደግሞ 911 ላይ የፖሊስም ለትምህርት ቤቱም ታሳውቃለች። ያሽከርከረች ነው የመኪናውን ፍጥነትም ቀነሳ አደረገችው። ይሄን ሲከታተል የነበረውና ከአሽከርካሪዋ በስተጀርባ አምስተኛ ረድፍ ወንበር ላይ ይገኝ የነበረው ተማሪ እንግስካሲዋን ሲከታተል ከመጀመሪያ ጀምሮ ሲያይ ስለነበረና መኪናው ማሽከርከር ተስኗት መሪውንም ለቃ ታዝለፍለፋ ወንበሩ ላይ መሆኗን ያስተውላል። ልብ በሉ የሰባተኛ ክፍል ተማሪ ነው። 13 አመቱ ነው። ማሽከርከር አያውቅም። ሞባይል የለውም። በፍጥነት አሽከርካሪዋ ያለችበት ቦታ ድረስ ሄዶ 66 ሰዎችን የጫነው አውቶቡስ የተማሪዎች አውቶቡስ አደጋ ሳይደርስ አንድም ተማሪ ሳይሞት ምንም ጉዳት ሳይደርስ ባሱ መኪናው መንገድ ላይ ወይ መሃል ላይ እንዲቆም ማድረግ ይችላል። አሁን ለተመለከቱት ዘሎ መጥቶ በቀኝ ግሩ ፍሬኑን ረግጦ ሲይዝና መሪው ሲይዝ ነው። የመንጃ ፍቃድ ስልጣን አልወሰደም። ሞባይልም አላዘም። መኪናው ውስጥ የነበሩ አብዛኛዎቹ ተማሪዎች ተረብሸው ፊታቸውን ሲሸፍኑ ይታያል ዋና ኦሪጅናል ምስል ላይ። ይሄ ልጅ ግን ዘሎ ሄዶ መኪናው መንገድ መሃል ላይ በማቆሙ ምክንያት የ66 ተማሪ አሽከርካሪውን የሱን ምንም አይነት አደጋ ሳይደርስ መቆጣጠር በመቻሉ በወሰጠው ፈጣን እርምጃ በትምህርት ቤቱም በማህበረሰቡም በማህበራዊ ትስስር ገጾችም የኛ ጀግና ትንሹ እንቁ ብለው ያሞካሹት ይገኛሉ። እንግዲህ ይሄ ድርጊት በኋላ የልጆቹ ወላጆቹም የሁለት አባትናቱም ወንድሙም እስከ ትምህርት ቤት ድረስ በመጥራት የሰራችሁት ስራ እናንተን ብቻ ሳይሆን ትምህርት ቤቱንም ማህበረሰቡን ያኮራ ነው። ለዚህ መሰል ፈጣን ውሳኔ የሚወስኑ ለአካባቢ ማህበረሰብ የሚቆረቆሩ ሰዎችን በህፃነቱ ማግኘት መታደል ነው በሚል ማህበራዊ ሚዲያ አካባቢም አባትናቱም በትልቁ እየተሞካሹ እየተወደሱ ይገኛሉ። ልጁ በአጋጣሚ እዛ ሄዶ አባትና እናቱን ሲጠይቁትና ትንሽ የገረመኝ በ13 አመቱ ነው ይህን ማድረግ የቻለው። ይሄ ልጅ በጨቅላይ እድሜያቸው ለልጆች ሞባይል መስጠት ተገቢ እንዳልሆነ ነው አባቴው የገለጸው። ይሄ ልጅ ሞባይል ሰጥቼው ቢሆን ኖሮ በመኪና ውስጥ እየሄደ ሞባይል ነበር የሚያየው። በአጋጣሚ ሞባይል አልነበረውም። ሞባይል ባለመኖሩ ምክንያት አሽከርካሪዋን በደንብ ይከታተል ነበርና በዚህ ምክንያት ነው የ66 ሰዎችን ህይወት መታደግ የቻለው። ስለዚህ ልጆች በጨቅላይ እድሜያቸው የተለያዩ ኤሌክትሮኒክስ ጉዳዮችን መስጠት ተገቢ አይደለም በሚል ሐሳብ ተነስተዋል። ይሄን እንዴት ሊያደርግ ቻለ በሚልም ጥያቄ ተነስተው ነበርና በአጋጣሚ ብዙ ጊዜ ከቤት ወደ ትምህርት ቤት ከትምህርት ቤት ወደ ቤት ሲመላለስ አሽከርካሪው የምታደርገውን እንቅስቃሴ ሁሌም ያያል። ሞተር ስታነሳ፣ ስታቆም፣ ፓርክ ስታደርግ ሁሉ
ነገሮች ያያልና በማያት ነው እንደምትመረከዙት አሁን የፍሬን አያያዙ ልምድ ያለው ሰው ነው የሚያስለው አንተ አሽከርካሪም ሆነ መንገድ ላይ ስትሄድ የመጀመሪያ እርምጃ መኪና ለማቆም ፍሬን ማያዝ ነው ነዳጅ እየሰጠበት ፍሬን ነው ነዳጁን ነበር የምትረግጠው ነዳጁን ነበር የምትረግጠው ይሁን ግዴለም እግሩ አመጭ ስለሆነ አይታወቁምና አሁን ልጁ በጣም ጀግና ተብሎ ተወደሷልና ብዙ ዓለም አቀፍ መገናኛ ብዙን ጭምር ትኩረት ተሰበ የነበረ ነው የመጨረሻው እንግዲህ ባለፉት 3 አመታት በኮቪድ ምክንያት ተቋርጦ የነበረው ዓለም አቀፍ የጎዳና ላይ ዳንስ ሊነው ይችላልን በትላንትና ተካሂዷል እስቲ ዳይሬክተራችን ይጋብዘን ትንሽ አውዱ ምን ይመስል ነበር They always got to, there's a thing where people should always look at a dance as sharing. Sharing is caring. I'm from a dance community. I think it's a kind of respect and appreciation to look at this. I'm going to talk about the dance festival, the dance world. I'm going to talk about the dance festival. I'm going to talk about Japan, China, and China. ሶሽ ናቸው የተሳተፉበት ዳንሰኞች በተለይ የዳንስ ተሰጥቶ ያላቸው የዳንስ ባለሙያዎች ናቸው እንግዲህ ትልቁ ተላዩ አጎር የተውጣጡ አርቲስቶች የተሳተፉበት የባህል ውጥም የተላዩ ሀገራት የዳንስ አይነቶችም ጭምር እርስ በርስ የተማማሩበት ነበር ማህበራዊ ሚዲያ አካባቢ አንዱ ሰዎች ሲቀባብለት የነበረው ጉዳይ ነው ለዛሬ ያሉኝ መረጃዎች እነዚህ ናቸው አመሰግናለሁ እናመሰግናለን